እሺ ተማሪዎች ትላንት ካርተ ነገር ዳርተ ነገር አንቀጽ ነው ግስ ወደ ግስ ቀየር ምንባል ግስ ወደ ግስ ሲቀየር ምንባል ግስና ሂድታ ሂድታ ቻርሚንኮ ሂንቲ ወጥሮ ነው ጀኔ ወጣው ሂድታ ሱሰኛቱ ሚያራው ደሞማኔ ሂድና ቆልም ሱሰኛቱ ምን ማለት ነው እሺ ሰራንዲ ቸር ይቅርታ ቸራንዲ በጣም ነው ማለት እሺ ቲቸር ቴንኪው ቴንኪው እሺ ለምን አንማርበት እኛ እኮ ስንት ነገራችንን መስወታን ምን መጣ ትራንስፎርሜሽኑ ህዳሴ ይሳካል ብለን ሳምታ ማርታ ማርማ ሲልኮና ወጣልን ኑኑ እንማማራለን እሺ ወጭበይ ያዝሱ ማማሳታ ደፋ ካናለ እስያ አስነስ ተነሳ ቁም ሰላም እንደምን አሁን ይማማራ ሰላም ግን ምግብ በዚህ ይቀበላል በእውነት ምን እናምን የጾም እንደስክ ለኔ ያያችሁትን ህል ንገሩኝና ሰውን በአደባባይ ባይሰብስበው ማለት አንዱ ይነሳል እኔ ኃይለ ሥላሴ ወርቀው በቦታው ደርግ ስልጣናቸውን ሲይዙ ህልም አይቻል አንዱ ይነሳል እኔ መንግስቱ ወደ ዙምባብዌ ሲፈረጠጥ ህልም አይቻል አንዶም ተነሳለች እኔ ያዲክ ኢትዮጵያን ሲቆጣጠር ህልም አይቻለሁ ኢሳያስ በዚህ ጊዜ በጣም ይናደዳል እኔ ጠየቅኳችሁ ለኔ ህልም አይታችኋል አላያችሁም ህልም አይታችኋል ለኔ አላያችሁም ጥያቄ
ህዝቡም አንድ ላይ ነው መልስ የሚመለሰው። መቻስተኛ ነው።